አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም፣ እዝነት፣ ቸር ርድየት ምንጊዜም ከእናንተ አይለያችሁ። እንግዲህ ባለፈው ቃል እንደገባሁላችሁ ከአንዳንድ ዩቱበሮች ስለ ኮሜንታቶችና ስለ ዩቱበሮች በእነሱ ላይ ምን አይነት አስተያየት አላቸው፣ እነሱስ ይሄን ነገር እንዴት ያዩታል። አንዳንድ ወንድም እህቶቻችን በተለያየ አካውንት ስም እየገቡ የሚጽፉት ጽሁፍ፣ አንዳንድ ደግሞ የሚሰራው ቪዲዮዎች፣ በዛ ላይ ምን አይነት አስተያየት አላቸው፣ ምን አይነት ምክርስ ለወንድም ለእህቶቻችን ያስተላልፋሉ የሚለውን አብረን እናያለን። የትም አትሂዱ፣ ከእኛ ጋር ሁኑ። ለቤታችን አዲስ የሆናችሁ ከታች ያለውን ደወል በመጫን የቤተሰቡ ቤተሰብ ሁኑ እላችኋለሁ። ላይክ ማድረግ አትርሱ፣ ሰብስክራይብም ያላረጋችሁ እሱንም አትርሱ። አሁን አይድ በቀጥታ ወደ መልእክቱ እንተላለፋለን ማለት ነው። በጥሞና አዳምጧቸው። በመጀመሪያ ደረጃ ሰው መሆን መቻል አለብን። ሰው ስንሆን ትክክለኛነታችንን ማሳየት መቻል አለብን። በየትኛው መልኩ ሶሻል ሚዲያውን አይደለም፣ በትክክለኛ ላይፋችን ራሱ ትክክለኛ ሰው መሆን መቻል አለብን። ንግግራችን ቀጥ ያለ መሆን መቻል አለበት። ማስመሰል የሚባለው ነገር የማልወድበት ቤት መሄድ አያስፈልገኝም፣ መሄድም አይጠበቅብኝም ማለት ነው። እናንተም የማትወዱት ሰው ከሆነ ማለት ነው ያን ቤት እየገባችሁ የተለያየ አካውንት እንትን እያላችሁ እየቀያየራችሁ ያን ሰው ልታደክሙትና ዛሬ አላህን ፈርታችሁ ብታውና ይህን ነገር ብታቆሙ ደስ ይለኛል። السلام عليكم ورحمة الله وبركاته ودنا يتكبراتشو يا موبي ميديا تكتاتيو تشتنا وندموش بيتسابوش يا غير لجوشو دكورو إثيوبيا ويندمنو لاتشو ندمنا مشتاتشو السلام طيبا يا لاتشو بتيدرس وندماتشو خالد محمد شقامي راباتنا نزاري انجدي او ندسماتشو بسوشال ميديا براسا اتشو ميهون سمك اي رولة ميستادب وغنو تشاتشن ملكت لما استلالفنا بزيها قد امي بد امي اسازن سرانو انيا إثيوبيا وانوش መከባበር መቻል አለብን በየትኛው መልኩ። አንደኛ፣ ሁለተኛ ደግሞ ራሳችንን መምሰል መቻል አለብን። አንተ በማስመሰል የሚባለው ነገር ነብዩ ሰለላም አይወዱትም። አንደኛ በሃይማኖትም ደረጃ ከሄድን በሰውነት ደረጃም ከሄድ ማስመሰል ነው። አንተ በኖርማል ስምህ ወዳሃለው የኔ ቆንጆ ጥሩ ሰውነህ በርታ የምትለውን ሰውዬ ስም ቀይረህ የሱን ሞራል ለመጉዳት የሚደረገው አካሄድ አንደኛ ከሳይኮሎጂካሊ የማህይም ስራ ነው ይሄ አካሄዱ። ሁለተኛ ደግሞ እኛ ራሳችን ውስጣችን የበታችነት ስሜት የሚሰማን ሰዎች ነን የሚል እምነት አለኝ። በመጀመሪያ ደረጃ ሰው መሆን መቻል አለብን። ሰው ስንሆን ትክክለኛነታችንን ማሳየት መቻል አለብን። በየትኛው መልኩ ሶሻል ሚዲያውን አይደለም፣ በትክክለኛ ላይፋችን ራሱ ትክክለኛ ሰው መሆን መቻል አለብን። ንግግራችን ቀጥ ያለ መሆን መቻል አለበት። ማስመሰል የሚባለው ነገር አግባብ አይደለም። እና ሀባይቢ ስም ቀይራችሁ በጣም ብዙ አካውንት ከፍታችሁ ራሳችሁን አድክማችሁ ሰውን ለመሳደብ የምታደርጉት ነገር ምንም አይጠቅማችሁም። አንደኛ። ሁለተኛ ደግሞ ጊዜያችሁን እውነቴን ነው፣ ጊዜያችሁን ለብዙ ነገር ተጠቀሙበት። እንደው ብቃቱም ጊዜውም ገንዘቡም የኢንተርኔቱም የምኑም ካላችሁ ዘመኑ የፉክክርና የውድድር ነው። ራሳችሁን ተወዳድራችሁ ሰርታችሁ ከዛ ከምትሰድቡት ሰው በተሻለ ሆናችሁ ራሳችሁን አግኙ። ኮምፒቲሽን ውስጥ ግቡ፣ ገንዘብ አግኙ። ዩቲዩብ እኮ ገንዘብ ይከፍላል። ለምን ቁጭ ብለህ ፌስቡክ ላይ መቀመጫ ያለበት ኩርሲ እስከሚጠፈጥፍ ቁጭ ብለህ ለምን ሰውን ትሳደባለህ? የምትጠቀምበት ምክንያት ምንድን ነው? አንድ። ሁለተኛ ደግሞ አንተ ለምን አሰራ የማይሆን ስራ እየሰራ እዚህ ሰውን ከምታቆስል። በነገራችን ላይ ሰውን አናድማ፣ ሰውን አናቁስል። ለሰው መጥፎ አንሆን። እኛ መጥፎ የምንሆንበት ልክ መጥፎ ነገሮች እያጋጠሙ ነው ይሄዳሉ። መልካም መልካሙን እናስብ። ለሀገራችንም የሚበጃት ለወንድሞቻችንም ለወገኖቻችን የሚበጀው መልካም መሆን ነው። እና እባካችሁ በሶሻል ሚዲያ መሰዳደብን አቁሙ። ሌላው ደግሞ አካውንት ቀይራችሁ የምትገቡት ነገር በጣም ይደብራል። እኛ እናውቀዋለን። በተለይ ሶሻል ሚዲያ ላይ ያለን ሰዎች ፕሮግራም አለ፣ አንዳንድ ፌክ አካውንቶችን የምንለይበት መንገድ አለ እና
ቢያንስ እንኳን ይለይባቸዋል፣ ይነቃባቸዋል፣ ይነቃባቸዋል። እንዴት በሉ ያጻጻፍ ስታይላችሁ ሱራሱ ነው። አንደኛ ብልግናችሁ አብሮ ነው የመጣው፣ አይለወጥም። በዚህ መልካም ብትሆን ብልግናህን ስትመጣ ደግሞ እናቀዋለን፣ አጻጻፍ ስታይልህን እናቀዋለን። ነበረሰው ተባይሆንም ቴክኒክን ሁሉ ስለምናቀው ተባልኖበታል ማለት ነውና፣ ባካችሁ ባካችሁ ሐባይብ ገልቢ አቁሙ አቁሙ አቁሙ። ይደብራል፣ ባጭሩ ይደብራል። ሚያንስ የተሻለውን በሰው አንቅና፣ እሱ ሰርቶ ለፍቶ ደክሞ ነው ከዜሮ ተነስቶ ነው እዛ ደረጃ ያደረሰው። ማንም ከናቱ ወር ተነስቶ እዚህ የምታየው ደረጃ አልደረሰም። ስለዚህ አንተም እንደሱ ከታች ተነስተ ስራ፣ ተለወጥ። ነገ የተሻለ ማትሆንበት ምክንያት ምንም የለም። በተረፈውላችሁም ላላብ ይወዳችኋለሁ። የሞቤ ሚዲያ ላይክ፣ ሼር፣ ሰብስክራይብ አድርጉ። ሰላም አለይኩም። በዚህ አቃጠሚ አቡ አሚራ በጣም ነው ማመሰግነ። ጀዛከላ ኸይር። በጣም ወድ ወንድሜ ነ። ባረከላሁ ፊክ። በጣም ጠቃሚ ነገር ነው ያስተላልፈው አቡ አሚራ። በጣም ነው የምናመሰግነው። ለአቡ አሚራ ደግሞ ብቻናሉ ለካሌቱ ይባላል እና ገብታችሁ ሰብስክራይብ አድርጉት። ጥሩ ጥሩ ትምህርት ያስተላልፋል፣ ጥሩ ጥሩ ነገር ያስተላልፋል። በጣም ነው የምንወድህ አቡ አሚራ፣ ጀዛከላ ኸይር። አሁን ደግሞ ወደ ቀጣዩ ዩቱበር እንገባለን። እሱ ወንድማችን ሙስጠፋ ነው። ተፈደል ሙስጠፋ ሐቢቢ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ድና የተከበራችሁ የሙቤ ታዳሚያን በሙሉ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልን። ይህን ፕሮግራም ያው ሙቤ ሚዲያ ስለያዘጋጀህልን ከልብ ከልብ እናመሰግናለን ማለት ነው። ያው እኛም የመጣ ነው ለአንድ ፕሮግራም ነው። ይህም ምንድን ነው ሰሞኑን ያው በተለያዩ ሁል ጊዜም ማለት ነው በተለያዩ ኮመንቶች ነው ዛሬ የመጣ ነው ማለት ነው። አንዳንድ ኮመንቶች በእርግጥ የሁላችንንም ጭንቅላት አዙሮናል ማለት ነው። ይህ ሰው ማን መሆኑንም አለየነውም። በእርግጥ አንድ ሰው እስከ 30 እስከ ብዙ አካውንቶች አሉ ማለት ነው። በአንዱ ቪዲዮ ለምሳሌ አንደኛው ቪዲዮ ላይ ይገቡና ወይ አይቶት ማሻአላ ብለው ይወጣሉ፣ ያ ምጠሉትን ሰው ወይም ያልፈለጉትን ሰው ማለት ነው። በሌላ አካውንት ደግሞ ለማድከም ስሉ አንተ እንደዚህ አንቺ በቃ ከኛ ማይጠበቀውን ኮመንት በቃ ገብተው እየኮመቱ ይወጣሉ ማለት ነው። ይህን ኮመንት እያደረጉ ባለበት ሰዓት በእርግጥ ያን ሰው ለማድከም ነው። በእርግጥ ይሄ ግሩፕ ሊዘጋ ይገባል። አንድ ሰውን ካልወደዱት ያን ሰው በግሩፕ ተጠያይቀው እስከ መስደብ ደረጃ በቃ ያልሆነ ኮመንት፣ የሰውን ቅስም የምሰብር ኮመንት እያስቀመጡ ብዙ እህት ወንድሞቻችንን እያደከሙ አሉ ማለት ነው። በአሁኑ ሰዓት ሁላችንም ይህን ነገር ልናወግዘው ይገባል ማለት ነው። እኔ ያ ቪዲዮ ወይም ያ አንድ ሰው ቪዲዮ ካልተመቸኝ ምን መጥፎ አስቀመጠኝ ምን ጥሩስ አስቆመጠኝ? ሲጀመር ያ ማልወድበት ቤት መሄድ አያስፈልገኝም፣ መሄድም አይጠበቅብኝም ማለት ነው። እናንተም የማትወዱት ሰው ከሆነ ማለት ነው ያን ቤት እየገባችሁ የተለያየ አካውንት እንትን እያላችሁ እየቀያየራችሁ ያን ሰው ልታደክሙትና ያን ሰው ልታጣጥሉት አይገባም። ይህ ተገቢ አይደለም፣ አላህም አይወድም ማለት ነው። ዛሬ በአንድ በኮመትናት ኮመንት በአንድ በከተብናት ኪታብ ዛሬ አላህ ዘንድ ኢንሻ አላህ ዘንድ ሁላችንንም ያስጠይቃል። ሁላችንም ይሄን እናውቃለን ማለት ነው። እና ከእንደዚህ አይነት ነገር ሁላችንም ልንቆጠብ ይገባል። ይህ ነገር ተገቢ አይደለም ማለት ነው። ሁላችንም ራሳችን ልንጠብቅ ይገባል። በእርግጥ 30 አካውንት 40 አካውንት እየቀያየራችሁ አንዳንዶቹን ማድከም የለባችሁ ማለት ነው። የግድ ከጠላችሁት ያን ሰው የሱ ቤት ያለ መሄር ነው፣ የሱ ቤት ያለ መሄር ነው። በቃ ዝም ብላችሁ ማሳለፍ፣ ያለ መኮመት፣ ያለ መጻፍ፣ ያለ ማየት፣ በቃ ይሄው ነው ወሳኙ ማለት ነው። ስለዚህ መጥፎ ነገር ባንጽፍና መጥፎ ነገር ባንኮመት አሪፍ ነው ባይነኝ ማለት ነው። እና ይሄን ላስተላልፍላችሁ እወዳለሁ። ሙቤ ሚዲያ ይሄን ነገር ያው በጣም አንኳር የሆነ መልእክት ስላዘጋጀ እና በሚዲያ እንድንቀርብና ይህን ነገር እንድንነገር ስላደረከን ከልብ ነው የምናመሰግነህ። አላህ ለሁላችንም ቀልብ ይስጠን፣ ልቦና ይስጠኝ ነው የምለው። ወሰላሙ አለይኩም ወረህመቱላሂ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድማችን ሙስጠፋ እጅግ አድርገን የምናመሰግነህ፣ በጣም ጥሩ መልእክት ነው። የሙስጠፋም ቤተሰብ ያልሆነችው የእሱም ቤተሰቡኑ ሙስጠፋ ቱብ ብላችሁ ገብታችሁ ሰብስክራይብ አድርጉት። እሱ ማሻላ ጥሩ ጁማ ጥሩ ጥሩ ቁርአን ይቀራልናል። ጀዛከላሁ ኸይር ሐቢቢ፣ በጣም ነው የምናመሰግነው። ወደ ቀጣዩ ዩቱበር እንተላለፋለን። ቀጣዩ ዩቱበር ደግሞ አብዲ አንድ አይሻ ነው። አብዲም ታውቁታላችሁ፣ የዚህ ቻናል ከዚህ በፊት ቀርቧል፣ ሳምንቱ እንግዳም ሆኖ ነበር። አብዲሻ ደግሞ እስኪ ምን እንደሚል አዳምጡት የእሱን መልእክት። አልሐምዱሊላሂ ረብል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወል ሙርሰሊን ወዐላ አሊሂ ወሰሐቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የወንድሜ ሙቤ ሚዲያ ተከታታዮች እንዴት ናችሁ? እያላችሁ ቦታ ያው ላብና ዝነት ከእናንተ ጋር ይሁን። ዛሬ የሁለት ደቂቃ ቆይታ አብረን ይኖረናል።
ማንም ሰው የሶሻል ሚዲያ ተጠቃሚ ነው ማሻአላ ከቲክቶክ ጀምሮ ፌስቡክ ዩቲዩብ ሁሉ ነገር ይጠቀማል ዛሬ ስላጠቃቀሙ አይደለም እናወራው ሁላችሁም ስላጠቃቀሙ በደንብ አጋጅ ታቁታላችሁ ነገር ግን ሶሻል ሚዲያ ስንጠቀም በተለይ አስተያየት መንሰጾች ኮመንት መንሰጾች መንሰጣቸው ኮመንት ከኛ ማንነት ከኛ እምነት ጋር ፈጽሞ አብሮ የማይሄዱ አይደለም በጣም ተቃራኒዎችና ተጻራሪ የሆኑ አስተያየቶችን መንሰጥ ሙስሊሞች አይደለም አንባይ ወታ ላይ የተባለ ነው ሙስሊም ተሳዳቢ ነው ሙስሊም ተቺ ነው እየተባለ መለያችን እስከመሆን ድረስ ታፒል እስከመሆን ድረስ ደርሰናል በተለያዩ አካውንት እየተከፈተ አንዱ ስለሰው የሚያወራ ስለኤክሌኩ እንደዚህ ሆነ ኤክሌ እንደዛው ኤክሌ በዚህ ገባ በማይመለከተ ነገር ገብተን ምናወራሶች ምንጽፍሶች አሉ والله ቆሞ ብለና ሲገባል ዛሬ እንደቀልች ምጽፈው እጅ ነገ መስካሪ ተሆናለች መስካሪ ተሆናለች ሰዎች ነን እንሞታለን ከሞት ወደ ንቀሰቀሳለን ከተቀሰቀስን ወደ አላህ ፍትን ቆማን አላህ ይስጥን ወረንም ሂሳብ ይባል ነገር አለ ዛሬ እንደቀልድ ምንሰራት ነገር ታስተያየም ታቃላችሁ እያንዳንዳችን ከኛ ጋር 24 ሰዓት የሚቆዩ ከኛ ጋር 24 ሰዓት የሚሆኑ መላእክቶች አሉ خير سنሰርም የሚመዘግቡ ሸርም سنሰርም የሚመዘግቡ መላእክቶች አሉ እነዛ መዘንጋት መቻል የለብንም መዘንጋት የለብንም አላህን ፍራ ይገባል ለዚህ ቆኑ አላህ ሚላል يا ايها الذين امنوا كونوا قولا سديدا እናንተ ያመናችሁ ሰዎች ቀጥተኛ ሰዎች ሁኑ ይላል ለዚህ ነው ሙስሊም ካበለ ቀኑ ዘነበለ ሙስሊም ከዋሸ ቀኑ ተበላሸ ይባላልና አላህ በደምነ በእመታችን ያስና ቀጥተኛ ሰዎች ያድርገን በማገባ ነገር ገብተን አንጸባርቅ ፕሊስ በማይመለከተን ነገር ነገር ገብተን አንናገር አንጻፍ አላህን እንፍራ አላህን እንፍራ ዛሬ ሁሉ ነገር እንደቀልድ ነው የሚወራው ትችቱ ምን ማለት ነው ስለዚህ እናስብበት ሰላም አሰላሙ አለይኩም ወራህመቱላሂ እንግዲህ አብዲሻ እናመሰግናለን ቀጣዩ ደግሞ መልእክት መታሰላልፈልን እህታችን ፈቲያ ሙጃሂድ ናት ፈቲያ ሙጃሂድ ደግሞ እስኪ እንስማት ኢንሻአላህ ምን እንደምትለን ማለት ነው ኢዝኒላህ ወበረካቱ ውድ ለተከበራችሁ የሙቤ ዩቲዩብ ስር ለምትገኙ በሙሉ ሰላማችሁ ይብዛልኝ እኔ ዛሬ አንድ መልእክት ይዤ መጥቻለሁ አንድ እህቶች አካውንት ቀይራችሁ የምትና እንዲያም ደግሞ እንትን የሰው ፎቶ እየለጠፋችሁ ዩቲዩብ ላይ በሰው ስም ምትነግዱ አራ አላህን ፍሩ አላህን ፍሩ እናንተ ብዙ የተለያየ ነገር እያደረጋችሁ ነው አላህን ፍሩ በመታደርጉት ነገር ነገ ትጸጸታላችሁ ከምትጸጸቱ ደግሞ ዛሬው አላህን ፈርታችሁ ብትተውና ይሄን ነገር ብታቆሙ ደስ ይለኛል ይሄንን ነው መመክራችሁ ከዛ በላይ ደግሞ አላህ ቀልባችሁን ያስተካክልላችሁ ሁላችንንም እና በጣም ስተት እየሰራችሁ ነው በጣም ስተት እየሰራችሁ ነው ከዚህ ነገር እባካችሁ ቁሙ ከዚህ ነገር ላይ አላህ ይጠብቃችሁ አላህ ሂዳያ ያስጣችሁ አላህ ያስተካክላችሁ ነው ማለት ነው Thank you.